እሺ ሰዓትም ያለቀብን ስለሆነ የመጨረሻውን ጥያቄ እናስተናግዳለን ወንድሜ ከዚያ በኩል السلام عليكم ورحمة الله وبركاته سمي محمد بشير حسين سيون የፖለቲካል ሳይንስ ፕሮፌሰር ነኝ الحمد لله መቼ ምርሶ እጅግ አስገራሚ የሆነ ማስተዋወስ ችሎታ ነው ያለው ከተለያዩ መጽሐፍት ላይ ብዙ መረጃዎችን የመጥቀስ ችሎታው በጣም አስገራሚና ታላቅ የሚባል ነው እና አንድ ሰው ህይወቱን ለእስላም አገልግሎት ለመስጠትና እንደርሶ ከፍተኛ አስተዋጽኦ ለማድረግ ቢፈልግ እንዴት ይህንን የማስተዋወስ ችሎታ ሊያዳብር ይችላል የሚል ጥያቄ ነው መጠየቀው በተጨማሪም እርሶን በግል ለማግኘት ብንፈልግ ምን ማድረግ እንዳለብን ቢነግሩን እሺ ወንድሜ ጥሩ የማስተዋወስ ችሎታ እንዳለኝ በመጥቀስ እንዴት ይህን ችሎታ ማግኘት እንደሚቻልና የምገኝበትን ማድራሻ ጀምር ጠይቆኛል ወንድሜ በመጀመሪያ ደረጃ ይህን የማስተዋወስ ችሎታ የሰጠኝ አላህ ነው ቁርአን በሱረቱል ኢምራን ምዕራፍ 3 አንቀጽ 160 አላህ ቢረዳችሁ እናንተን የሚያሸንፍ የለም ያዋርዳችሁ ከርሱ በኋላ የሚረዳችሁ ማን ነው በአላህም ላይ ብቻ ምእመናን ይመኩ ይላል ስለዚህ ይህንን ችሎታ ለማግኘት የመጀመሪያው ቁልፍ ነገር ያላህ እርዳታ ነው ያላህ እርዳታ ካልተጨመረበት ግን የፈለገውን ያህል እውቀት የማስተዋወስ ችሎታም ሆነ ልምድ ቅንጣት ታላ አይፈይድም የእስላም ጌታ እርዳታ ይግድ በሁለተኛ ደረጃ ደግሞ አላህ ሱብሃነሁ ወተዓላ በቁርአኑ የጠቀሰው ነገር አለ ስለዚህ አንከቡት ምዕራፍ 29 አንቀጽ 69 እነዚያም በእኛ መንገድ የታገሉት መንገዳችንን በርግጥ እንመራቸዋለን ይላል በአላህ መንገድ ከታገልን ስኬት እናገኛለን በተዘዋዋሪ ስኬት ማግኘት ካቃተን ደግሞ በትክክል የታገልን አይደለም ማለት ነው አላህ ሱብሃነሁ ወተዓላ በቁርአኑ መንገዱን እንደይመራል ቃል ገብቶልን ካልተመራን በበቂ ሁኔታ አልታገልንም ማለት ነው ሶስተኛው ቁልፍ ነገርም በቁርአን ተጠቅሷል ሱረቱ ነህል ምዕራፍ 16 አንቀጽ 43 እና በሱረቱ አንቢያ ምዕራፍ 21 አንቀጽ 7 فاسالوا اهل الذكر ان كنتم لا تعلمون اوقات كليلاتو يوقات بالتبيتوچن تايقو يلا نزيناچو واننيچ نغروچ እኛም ራሱ ህንዱስ ብዙ ስልጣናዎችን እንሰጣለን እነዚህ ሁሉ ግን ያለ አላህ እርዳታ ምንም አይፈይዱም እንግዲህ ስናጠቃልለው ስኬትን ለመጎናጸፍ ዋነኛው ነገር አንደኛ ያላህ እርዳታ ሁለተኛው በቂ ትግል ማድረግና ሶስተኛው ዕቀትና ቴክኒክን መማር ነው የግል አድራሻዬን በተመለከተ zakir@irf.net በሚለው ኢሜል ታገኛላችሁ ግን ስትጽፉ በየቀኑ ብዙ ሺ የኢሜል መልእክቶችን ስለምንቀበል መልስ ሊቆይባችሁ ይችላልና ትታገሳላችሁ ያሉን 350 ሰራተኞች ቢሆኑ ለዚያ ሁሉ ደብዳቤ መልስ መስጠት ይከብደናል ይህ መቼም የኛው ድክመት ነው ከኔ ጋር ለመገናኘት ምርጡ መንገድ ግን ፒስ ቲቪን መከታተል ነው ማሻአላህ ፒስ ቲቪ በአለማችን በሙሉ በሳተላይት እየታየ ነው እዚሁ ማዕከለኛ ምስራቅም ውስጥ በየቀኑ በሰላሙ ቻናል ላይ ታገኛላችሁ በዚህ መልኩ መገናኘት እንችላለን ዋኺሩ ዳዋና አን አልሐምዱሊላሂ ረቢል ዓለሚን ዶክተር ዛኪርን ላደረጉት ቆይታና ለሰጡን ትምህርት እጅግ በጣም እናመሰግናለን። እንዲሁም ጊዜያችሁን ሰውታችሁ እዚህ ስለተገኛችሁልን ተመልካቾቻችንን በሙሉ እናመሰግናለን። ጀዛኩሙላሁ ኸይራ